ክብሮታይ ሰላምታችን በእያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ በአማራ ክልል የመንገዶች መከፈትን ተከትሎ ሰራዊቱ ላይ የደፈጣ ጥቃቶች ተፈጽሟል። በመንግስት ኃይሎች የተገደሉ ናቶች ጉዳይም እያነጋገረ ይገኛል። ብሪታንያ በአማራና ኦሮሚያ ክልሎች ባለው ነባራዊ ሁኔታ ላይ ስጋቷን አሳውቃለች። ዝርዝሩን ይዘናል። መንግስት የሰራዊቱ መከላከያ አመራር ባንድ ቦታ ረጅም ጊዜ እንዳይቆይ ያደረገ ስለመሆኑ ተነገረ። አመራሩ ባንድ ቦታ እንዳይቆይ የሚደረገው ደግሞ ስለማይታመንና ከሚሰጣቸው ስምሪቶች ጋር በተያያዘ በሚደርሰው ጉዳት ምክንያት ነው ሲሉ ምንጮች ተናግሯል። በዝርዝር ይቀርባል። ግብጽ ወደ ኢትዮጵያ አቆራባቿ ሶማሊያ የምታሰፍረው ወታደር ከ5000 እንደሚልቅ ተሰማ። ጠቅላይ ሚኒስትሩ በበኩላቸው የሶማሊላንዱ ስምምነት ካልተሰረዘም ሰራዊቱ የሀገሪቱን ምድር እንዲረግጥ አንፈቅድም ሲሉ ተናግሯል። ታደምጡታላችሁም። የብልጽግናው ፕሬዝደንት አብይ አህመድ መለመንና እርስ በርስ መበላላት ጌጣችን ሆኗል በሚል ያስጀመሩት የመምህራን ስልጠና ተጠናቋል። ምራብን ጨምሮ በርካታ ችግርን እያስተናገዱ ያሉት የሀገሪቱ መምህራን ደግሞ መሰረታዊ ፍላጎት ሳይሟላ ስልጠና መሰጠቱ በጊዜ መቀለድ ነው ሲሉ አሳውቋል። ሌላኛው መረጃችን ነው። ከወራት በኋላ የሚካሄደው የአሜሪካ ፕሬዝደንታዊ ምርጫ አጀንዳ ሆኗል። የአሜሪካዋ መከተል ፕሬዝደንት ካሜላ ሃሪስም የዲሞክራቲክ ፓርቲ ፕሬዝደንታዊ እጩ ሆኖ በይፋ ተሰይሟል። ሁለቱ እጩዎች ካሜላ ሃሪስና ዶናልድ ትራምፕን በቃላት እየተወራረፉ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። በአማራ ክልል የመንገዶችን መከፈት ተከትሎ ሰራዊቱ ላይ የደፈጣ ጥቃቶች ተፈጽሟል። በመንግስት ኃይሎች የተገደሉ ናቶች ጉዳይም እያነጋገረ ይገኛል። ብሪታንያም በአማራና ኦሮሚያ ክልሎች ባለው ነባራዊ ሁኔታ ላይ ስጋቷን አሳውቃለች። በክልሉ በቀጠለው ጦርነት በተዋጊ ኢትዮጵያውያን ላይ ከሚደርሰው ጉዳት ባሻገርም በሰላማዊ ዜጎች በተለይም አረጋውያን እናቶችና ህጻናት ላይ ጭምር የሚፈጸመው ግድያ በየጊዜው እየጨመረ ግን ደግሞ ትኩረት እያጣም ቀጥሏል። ባለፉት ተከታታይ ቀናት በክልሉ ርዕሰ መዲና ባህር ዳር የነበሩት ሁነቶችም ለዚህ አብነት ናቸው። ከአራት ቀናት በፊት ባህር ዳር በዩኒቨርሲቲው ኢባብ ካምፓስ አካባቢ ተኩስ መከፈቱን ተከትሎ ወቅቱ የክርስትና እምነት ተከታዮች የፍልሰታ ጾምን የሚጾሙበትና በቅዳሴ ስፍራ ላይ የሚገኙበት እንደመሆኑ ከዚህ ስነ ስርዓት ሲወጡ ሁለት እናቶች የመንግስት ኃይሎች በከፈቱት ተኩስ ሲገደሉ አንዲት ልጅ ቆስላ ወደ ሆስፒታል ተወስዳለች። ከትናንት በስቲያ ደግሞ አንድ የክልሉ የቢሮ መኪና ላይ የቦምብ ጥቃት ተፈጽሞም ሰብአዊ ጉዳት ከደረሰ በኋላ ወደ አመሻሽ ጥቃቱ በተፈጸመበት ጀርባ ያመሩ የመንግስት ታጣቂዎች ድንች ቀቅላ መንገድ ላይ እየሸጠች የነበረችን እናት በተቀመጠችበት ገድለው ልጇንም አቁስለው ሆስፒታል ተወስዳለች። የቦምብ ጥቃት የፈጸሙ ሰዎች ወደ ስፍራው አምልጠዋል በሚል ነው የብልጽግናው ታጣቂዎች ይህንን ግድያ የፈጸሙት። በአማራ ክልል እንዲህ ያሉ የሰላማዊ ዜጎች ግድያዎች፣ በዘፈቀደ የሚተኮስ የከባድ መሳሪያ ጥቃት የሁለት ዓመት ህፃንንም የ75 ዓመት አዛውንትንም ሲገድል ከዚህ በፊት ታይቷል። ይህ በአማራም ይሁን ኦሮሚያ ክልል ያለው ነባራዊ ሁኔታ ያሳስባት ብሪታንያም ስጋቷን ገልጻለች። በሁለቱ ክልሎች ያለው የንጹሐን ሰቆቃ አሳሳቢ ነው ብላለች። ብሪታንያ በአማራና ኦሮሚያ ክልሎች የቀጠሉት ውጊያዎች በሲቪሊያን ላይ ያስከተሉት ከባድ ተጽዕኖ እንደሚያሳስባትም ነው ያሳወቀችው። ሀገሪቱ ይህንን ስጋቷን የገለጸችው ደግሞ የዓለም አቀፍ የልማት ሚኒስትሯ አኔሊሴ ዶድስ ከሰሞኑ በአዲስ አበባ ጉብኝት ባደረጉበት ወቅት ከውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ጋር በተነጋገሩበት ወቅት ነው። ሚኒስትሯ ሁሉም የግጭት ተሳታፊ ወገኖች ግጭቶችን እንዲያበርዱና ተኩስ እንዲያቆሙም በሰላማዊና አካታች ንግግርም ግጭቶች እንዲፈቱ ነው ጥሪ ያቀረቡት። ሰሞንኛው በሰላማዊ ዜጎች ላይ የዘፈቀደ ግድያ ከተፈጸመባቸው አካባቢዎች መካከልም የማዕከላዊ ጎንደሯ ሻውራ ትገኝበታለች። በዚች ከተማ በተለይም ከትናንት በስቲያ ከግማሽ ቀን በላይ በተደረገ ውጊያም በዋናነትም መስጂድ ሰፈር፣ ማርያም ሰፈር፣ አቡዬ ሰፈር በሚለው በሚጠሩ አካባቢዎች ከባድ ጉዳት ስለመድረሱ ነው የተነገረው። በድንገት የፋኖ ኃይሎች የከፈቱትን ጥቃት ተከትሎ በየቦታው የመንግስት ኃይሎች አስከሬኖች ወድቀው እንደሚታዩ የሚገልጹት የአካባቢው ምንጮች ከእኩለ ቀን በኋላ ተጨማሪ የመንግስት ኃይል ወደ ከተማዋ ሲመጣም የፋኖ ኃይሎች ከአካባቢው ለቀው መውጣታቸውን ያስረዳሉ። ነገር ግን የገቡት የመንግስት ኃይሎች የጠረጠሩትን ሁሉ ይገድሉ ነበር በማለትም ያክላሉ።
እነዚህ ወታደሮች አስቀድሞ ወደ ሻውራ በመጓዝ ላይ ያሉም የደፈጣ ጥቃት ተፈጽሞባቸው ጉዳት ለመድረሱም ነው የተሰማው። በተመሳሳይ በከለሉ በፋኖ ኃይሎች ተጥሮ የተነበተው የንቅስቀሳ ገደም መነሳትን ተከትሎ በጉዞ ላይ የነበሩት የመንግስት ኃይሎች በጎና በገምድርም የደፈጣ ጥቃት ተፈጽሞ ሰባዊ ጉዳትን ለማስተናገድ ተገደዋል። እነዚህ ተደጋጋሚ የደፈጣና የካምፖስ ጥቃቶች ደግሞ ሰራዊቱን መሰላቸት ውስጥ የከተቱም ሆኗል። ይህ በእንዲህ እንዳለ መንግስት የሰራዊቱን መካከለኛ አመራር ባንድ ቦታ ረጅም ጊዜ እንዳይቆይ እያደረገው ስለመሆኑ ተሰምቷል። አመራሩ ባንድ ቦታ እንዳይቆይ የሚደረገው ደግሞ ስለማይታመን ነው ሲሉ ምንጮች ተናግሯል። ለሀገር ሉዓላዊነት መጠበቂያና ህዝብን ከአደጋ እንዲከላከል ተብሎ የተፈጠረው የመከላከያ ሰራዊት ከራሱ ወገን ጋር ደም እንዲቃባ በማድረግ ለቅቡልነት ችግር ዳርጎታል የሚለው ደግሞ ተደጋግሞ በአገዛዙ ላይ የሚቀርብ ትችት ነው። በጎረቤት ሀገራት እንደ ወራሪና ስጋት ፈጣሪም በሩቅ መንግስታት ደግሞ እንደ ጦር ወንጀለኛ እንዲታይ ያደረገውን ይህንን ሰራዊት የጥቂት ጀነራሎች ጥቅምና የአንድ ጠቅላይ ሚኒስትር ስልጣንን የማስጠበቅ ኃላፊነት ተሰጥቶት እየተጋደለ ነው የሚሉ አስተያየት ሰጪዎች በአገዛዙ የማይታመን ተደርጎ መታየቱም ሌላ በደል ነው ይላሉ። አገዛዙ የራሱን ሰራዊት ባለማመኑን በብሔር አቧድኖ ስምሪት እንደሚሰጥ የሚነገር ሲሆን የአማራ ተወላጆችን በኦሮሚያ ኦሮምኛ ተናጋሪዎችን ደግሞ በአማራ ክልል ስለማዝመቱም ከዚህ በፊት ተደጋግሞ ተዘግቧል። እንዲህ ያለውን ወታደራዊ ስምሪት የሚሰጠው ይከዱኛል በሚል ሲሆን ከቅርብ ጊዜ ወዲህ ደግሞ ሌላ ወታደራዊ ስምሪት እየሰጠ ስለመሆኑም ተሰምቷል። ይህ አዲሱ የስምሪት አይነትም ከኮሎኔል በታች ያሉትን እንደ ሻለቃና ሌትናንት ኮሎኔል ያሉ አዛዦችን በአንድ ግንባር ረጅም ጊዜ እንዳይቆዩ የሚያደርግ ስለመሆኑ ነው ምንጮች ለኢትዮ ፎረም የሚናገሩት። ይህ አዲሱ ስምሪትም ሮቴሽን የሚል መመሪያ የተሰጠው ሲሆን ከኮሎኔል በታች ማዕረግ ያላቸው ወታደራዊ አመራሮች በአንድ ግንባር፣ በአንድ ወታደራዊ አሃድ ወይንም በክፍለ ጦርና ብርጌድ ላይ ረጅም ጊዜ እንዳይቆዩ የሚያደርግ ስለመሆኑ ነው የተነገረው። ወታደራዊ አመራሮቹ በአንድ ቦታ ረጅም ጊዜ እንዳይቆዩ ከተደረገ በኋላም ወደ ሌላ ግንባርና የጦር ክፍል እንዲሄዱ ሲደረግ አንድ ላይ እንደማይጓዙ የነገሩን ምንጮቹ በአንድ ጦር ክፍል ውስጥ ለጥቂት ጊዜያት የቆዩ ወታደራዊ ኃላፊዎች ከሌሎች ከማያውቋቸው ሰዎች ጋር በመሆን ወደ ሌላ ቦታ ምደባ እንዲሰጣቸው ይገደዳሉ ይላሉ። ይህን አይነት አሰራር ለመተግበር ሁለት ምክንያቶች እንደሚቀመጡም ይገልጻሉ። የመጀመሪያው በአንድ ቦታ ላይ የተመደቡ የመካከለኛ የሰራዊቱ አመራሮች በየቀኑ የሚጎድለውና የሚገደለው የሰራዊቱ ቁጥር አንገብግቧቸው ሌላ ውሳኔን እንዳያሳልፉ በማሰብና በየጊዜውም የማያውቋቸው የወታደራዊ ቡድኖችን እንዲመሩ ለማድረግ ነው ሲሉ ይጠቅሳሉ። ሌላኛው ደግሞ በመንግስት ላይ ክፉ ያስባሉም በተላመዱ ቁጥር ተደራጅተው ፖለቲካዊ ጥያቄ ያነሳሉ በሚል ነው። እነዚህ አመራሮች ወደ ትላልቅ ከተሞች ገብተው ፖለቲከኞችና ሲቪል ባለስልጣናትን ማግኘት አይፈቀድላቸውም ሲሉም ምንጮቹ ያክላሉ። እንዲህ ያለውን አሰራር የብልጽግና መሪዎች ከሻቢያ እየወሰዱት ነው ያሉ አንድ የመከላከያ ባልደረባም የኤርትራው አገዛዝ የራሱን ወታደራዊ አመራሮች ካለማመኑ የተነሳም መሰል የስምሪትና የኃላፊነት አሰጣጥ ስልትን እንደሚከተልም አስታውሷል። ግብጽ ወደ ኢትዮጵያ ጎረቤት ሶማሊያ ግዛቶች የምታሰፍረው ወታደር ከ5000 የሚልቅ እንደሆነ ተነገረም። ጠቅላይ ሚኒስትሩ የሶማሊላንዱን ስምምነት ካልሰረዘም ሰራዊቱ የሀገሪቱን ምድር እንዲረግጥ አንፈቅድም ብሏል። ከትናንት በስቲያ የሶማሊያው የውጭ ጉዳይ ሚኒስትር አህመድ ፌቅ ለፊልድ ማርሻል ብርሃኑ ጁላና ለብልጽግናው መከተል አደም ፋራህ ሰሞነኛ ንግግሮች የሰጡት ምላሽ አነጋጋሪ ነበር። ጠቅላይ ሚኒስትር አብይ አህመድንም በሀገር ውስጥ ያለበትን ቀውስ በቀጠናው ላይ ግጭት በመፍጠር ለመሸፈን የሚፈልግ ነው ሲሉ መክሰሳቸው የሚታወስ ነው። ትናንት ደግሞ የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ ከጥቂት ወራት በኋላ በሀገራቸው የሚሰፍረውን የውጭ ኃይል በተመለከተም ለኢትዮጵያ ቅድመ ሁኔታን አስቀምጧል። ይህ ደግሞ የሶማሊላንዱን ስምምነት ይሰርዙ የሚለው ነው። ያ ካልሆነ ግን ከመጪው ታህሳስ ወር በኋላም የኢትዮጵያ ወታደሮች የሶማሊያን ምድር አይረግጡም ይላሉ እኒህ ጠቅላይ ሚኒስትር። ይህን የኢትዮጵያ ሰራዊትን ለመተካት ዝግጅት ላይ ያለችው ደግሞ ግብጽ ናት። በእርግጥ የካይሮ እንቅስቃሴ ግን ተቃውሞ አላጣውም። ፊልድ ማርሻል ብርሃኑ ጁላ አንዳንድ በሶማሊያ መከራ ጊዜ ያልነበሩም አሁን አለን እያሉ ነው ሲሉ በስም ሳይጠቅሱ የግብፅን እንቅስቃሴ አንስተዋል። የሶማሊያ ጌዶ ግዛት አስተዳዳሪዎች ደግሞ እኛ በግብፅና የኢትዮጵያ ውጥረት ሳቢያም አካባቢያችንን አውደ ውጊያ እንዲሆን አንፈቅድም፣ ስለሆነም የግብፅ ጦር ግዛታችንን የሚረግጥ ከሆነ አልሻባብን እንደምንዋጋው ሁሉም የግብፅ ሰራዊትንም እንፋልመዋለን ሲሉ ማሳወቃቸውም አይዘነጋም። ግብፅ ግን ወደ ሶማሊያ የምትልከው ሰራዊት አሃዝ ታውቋል። ከ5000 ይልቃልም ተብሏል። በዚህም
የመጀመሪያው ምራፍ ወታደሮቿን የመላክ መርሃ ግብር በኢትዮጵያ ድንበር ቅርብ በሆኑ አካባቢዎች የመስፈር እንብዛም መቀድ የሌላት ስለመሆኑ ተነግሯል። ይልቁንስ ሞቃዲሾና አካባቢውን መቆጣጠር ቤተ መንግስቱን ቪላ ሶማሊያንና ኤርፖርቱን ጨምሮ ጠንካራ ጥበቃዎች ላይ መሰማራትን ምርጫው አድርጋለች የተባለላት ግብጽ፣ ይህ ደግሞ የቪላ ሶማሊያን ፖለቲካ ለመቆጣጠር ምቹ ሁኔታን የሚፈጥርላት ይሆናል ተብሏል። ግብጽ በሶማሊያ ታስማራለች ተብሎ የሚጠበቀው ይህ ኃይል ከአየር ኃይሉ ሜካናይዝድ ጦሩንም ውስን እግረኛ ሰራዊቱን ያካተተ ስለመሆኑም ተጠቁሟል። እንደ ባልቂስ ያሉ ቡድኖች ግን የአትሚ ሰላም አስከባሪ ኃይል ከሶማሊያ መውጣት በሀገሪቱ ያለውን ሁኔታ የሚያባብስ ነው የሚል ማስጠንቀቂያን እየሰጡ ናቸው። ጠቅላይ ሚኒስትሩ ሐምዛ አብዲ ባሬ ከፈረንጆቹ 2022 ወዲህ 5000 አልሸባብ ተዋጊዎችን ገድለን 215 ቦታዎችን ነጻ አውጥተን ነበር ይሉና፣ ነገር ግን ወታደራዊ ዘመቻው በመቀዛቀዙ ወዲያው አልሸባብ መልሶ ለመደራጀት እድል አገኘ፣ ከዛም በደቡባዊ ሙዶ ግዛት ጋልሙዶጋ አካባቢዎችን መልሶ ተቆጣጠረ በማለት አብራርተዋል። እኒህ የሶማሊያ ባለስልጣናት አልሻባብ የኢትዮጵያ መንግስት መሬታችንን ሊወር ነው በማለት በርካታ ወጣቶችን ለመመልመል ተጠቅሞበታል በሚል የደረሰውን ስምምነት ክስ ሲያቀርቡበትም ይደመጣሉ። በብልጽግናው ትናንት ከአልሻባብ ጋር ግንኙነት አለው የተባለው የኦሮሞ ነጻነት ሰራዊት ደግሞ የአራት ኪሎ መንግስት የሶማሊያ መንግስትን ይበልጥ ለማዳከም ለአልሻባብ ታጋቾችን ጭምር አሳልፎ እየሰጠ ነው ሲል በመግለጫው መጥቀሱም የሚዘነጋ አይደለም። ጠቅላይ ሚኒስትሩ መለመንና እርስ በርስ መበላላት ጌጣችን ሆኗል በሚል ያስጀመሩት የመምህራን ስልጠና ተጠናቋል። የተራቡና የተጀገሩ መምህራን የመምህራን መሰረታዊ ፍላጎት ሳይሟላ ስልጠና መስጠት በጊዜ መቀለድ ነው ሲሉ ይናገራሉ። የሀገሪቱ መምህራን የሚያገኙት ገቢናም የሚጠበቅባቸው ወጪ ሰማይና ምድር ሆኖም በበርካታ አካባቢዎች ደግሞ ይችኑም ደሞዝ ለአንድ መዋጊያ በጀት 100 ሚሊዮን ዶላሮችን የሚያወጡ አገዛዙ አቅም የለኝም እናልከፍልም ብሏቸው በየስፍራው የሚያነሱት ቅሬታም ተደጋግሞ ሲቀርብ የቆየ ነው። ጎዳና ላይ የወጡ የጉልበት ስራ የሚሰሩ መምህራን ምሳሳታቸውን እምነት ተቋማት ውስጥ የሚያሳልፉ ወዘተ የሚሉት የሀገሪቱ መምህራን ችግሮች የብልጽግናው ዘመን መገለጫዎችም ናቸው። የዩኒቨርሲቲ መምህራን አቅም አጥተው ከተማሪዎቻቸው ጋር ዶርም ውስጥ እየኖሩ ነው የሚለውም እንደዚሁም። የሆነ ሆኖ እንዲህ ያለ ችግር ውስጥ ለሚገኙ መምህራን ስልጠና ለመስጠት ብልጽግናው ከቀናት በፊት ሲጠራም ጠቅላይ ሚኒስትሩ በያዳራሹ ለመምህራን እንዲደርስ በቪዲዮ ያስተላልፉት መልእክት እኛ ለማኝነትና እርስ በርስ መበላለት ታሪካችንና ጌጣችን ሆኗል ሲሉ የተደመጡበት ነው። የልመና ስፕሪት ኢትዮጵያ ውስጥ የተንሰራፋው እንደ ዋዛ ሳንጋፈጠው ቆይተን አሁን ስንዴ መለመን ጌጣችን ሆኖ ኢትዮጵያን ዘር እምነት በብዙ ያመሳት ስለሆነ የእርስ በርስ ጸብ፣ ግጭት፣ መበላላት ልክ እንደ ጌጥ ይዘነው የኖርነው ጉዳይ ነው። እንደ አሳ ተበላሉ ይላል። ማደሪያ እንደሌላቸው የዱር አራዊት ሆኑ። እንደ አሳ እርስ በርሳቸው ተበላሉ ይላል። ኢማጂን የዛሬ 600 ዓመት ገደማ ነው ማውራው። እንዲህ ብለው ያስጀመሩ ስልጠና አሁን ተጠናቋል። ወደ 50 ሺህ የሚጠጋ መምህራንን አሰልጥኛለሁ የሚለው የብርሃኑ ነጋው መስሪያ ቤት ስኬታማ ነበርም ይላል። መምህራኑ በአንጻሩ ምንም የተመቻቸ ሁኔታ ባልተሟላበት በዩኒቨርሲቲዎች እንድንሰለጥን የተገደድንበት ሁኔታ አለ ሲሉ ነው የሚያስረዱት። ለተከታታይ 24 ቀናት ሲሰጥ የቆየው ስልጠናም በየትምህርት ቤቱ በፕላዝማም ቢበዛ በአምስት ቀን ስልጠናውን እንዲከታተል ቢደረግ ተገቢ ሆኖ ሳለም በብዙ ነገር በስነ ልቦናና በኢኮኖሚ የተጎዳን መምህራንን ለቀናት ሲያንገላቱን ነበር ሲሉም ያክላሉ። መምህራን አሁን ባሉበት የደሞዝ ጭማሪ ጥያቄና የኢኮኖሚ ችግር ላይ ስልጠናው ያላበል መሰጠቱንም አስታውሷል። አክለውም አላማው ግልጽ ባልሆነ መንገድ ከሁለት ዓመት የመጀመሪያ ዲግሪ እስከ 35 ዓመት የሁለተኛ ዲግሪ መምህራን በአንድ ቋት ስልጠና መሰጠቱ ምንን የሚያመላክት ነው በማለትም ጠይቋል። በስልጣን ዘመኔ የምገነባው ከፍተኛ የትምህርት ተቋም የለም በሚል ብልጽግናው በይፋ ካሳወቀበት ጊዜ ጀምሮም የዩኒቨርሲቲ መምህራን የስራ ማቆም አድማ ስለመምታታቸው የተገለጸባቸው ቦታዎች አሉም። ከመምህራን በተጨማሪ ተማሪዎችም የምንመግባችሁ የለምና ወደ መጣችሁበት ተመለሱ በሚል ማስታወቂያ የለጠፉ ከፍተኛ የትምህርት ተቋማት እንዳሉም የሚዘነጋ አይደለም።
ከወራት በኋላ የሚደረገው የአሜሪካ ፕሬዝዳንታዊ ምርጫ መነጋገሪያ ሆኖ ቀጥሏል። የአሜሪካው ምክትል ፕሬዝዳንት ካማላ ሃሪስ በቀጣዩ ምርጫም የዲሞክራቲክ ፓርቲ ፕሬዝዳንታዊ እጩ ሆኖ በይፋ ተሰይሟል። እጩ ፕሬዝዳንቶቹ ካማላ ሃሪስና ዶናልድ ትራምፕም አንዳቸው ስለአንዳቸው የተለያዩ አስተያየቶችን አንስተው ሲወራረፉ ተደምጧል። ካማላ ይህንን ምርጫ የሚያሸንፉ ከሆነ የመጀመሪያ ሴት የአሜሪካ ፕሬዝዳንት በመሆንም አዲስ ታሪክ ይጽፋሉ። በቺካጎ ትናንት በተደረገው የዲሞክራቲክ ፓርቲ ተክላላ ጉባኤ ላይ የፓርቲውን እጩነት በተቀበሉበት ንግግራቸው ካማላ ሃሪስ የሁሉም የአሜሪካውያን ፕሬዝዳንት ለመሆን ሰራለው ብሏል። ካማላ በንግግራቸው ለአሜሪካውያን እድል የሚፈጥር ምጣኔ ሀብት ለመገንባት እንደዚሁም አከራካሪውን የጽንስ ማቋረጥ መብትን እንዲረጋገጥ ሰራለው ሲሉም ተናግሯል። አገሬን በሙሉ ልቤ ነው የምወደው። በየሄድኩበት የማገኛቸው ሰዎች ወደፊት መጓዝ እንደሚፈልጉ ነው የሚነግሩኝ። አስደናቂው ጉዟችን አሁን ይጀምራል ያሉት ካማላ አሜሪካውያን ከሚለያዩአቸው ነገሮች ይልቅ አንድ የሚያደርጓቸው ብዙ መሆናቸውን በማስተዋወስ ያንድነት ጥሪ ማቀርቧል። ከካማላ ሃሪስ ንግግሮች ውስጥ መካከለኛ ገቢ ላላቸው የታክስ ቅነሳን እናደርጋለን፣ የህክምና አገልግሎት ካለ አድሎና ገደብ እንዲደርስ ይሆናል ወዘተ የሚሉት ነጥቦችንም አንስቷል። ከዚህ በተጨማሪ ካማላ አስደሳች ስለነበረው የልጅነት ጊዜያቸው ከተናገሩ በኋላ እናታቸው እንዴት ያበረታቷቸው እንደነበረ፣ ታላቅ እህታቸው እንዴት ይንከባከቧቸው እንደነበረና ወላጅ አባታቸው ደግሞ ህልም ለማሳካት ሩጫ እንዳያቆሙ ይነግሯቸው እንደነበር ሲያብራሩ ተሰምቷል። ካማላ ስለ ተፎካካሪያቸው ትራምፕ ሲናገሩም ትራምፕ ድጋፊዎቻቸውን ወደ ካፒቶል ልከው ጥቃት እንዲፈጸም አድርጓል፣ በፖሊሶች ላይ ጥቃት እንዲፈጸም ሆኗል፣ ትራምፕ በፍርድ ቤት ከህዝብ በተውጣጡ ዳኞች በወንጀል ጥፋተኛ ተብሏል፣ ትራምፕ ለመካከለኛ ገቢ ላላቸው ዜጎች ሳይሆን ባለጸጋ ወዳጆቻቸው ነው የሚታገሉት ሲሉ ነው የተሰሙት። ይበንዴ እንዳለ የካማላ ሃሪስ ንግግር ሲከታተሉ የነበሩት ዶናልድ ትራምፕ ካማላ ሃሪስ ንግግራቸው ላይ የድንበር ጉዳይ፣ የዋጋ ግሽበትና የወንጀል መጨመርን የተመለከቱ መሰረታዊ ጉዳዮችን ከማውራት ይልቅ ስለ አስተዳደጓ ብዙ እያወራች ነው ሲሉ ተችተዋቸዋል። ካማላ በንግግራቸው በልጅነታቸው አንድ ጓደኛቸው እንዴት ጾታዊ ጥቃት እንደተፈጸመባት፣ የህግ ትምህርት እንዲከታተሉ መነሳሳት እንደሆነባቸውና እንደዚሁም ወላጅናታቸው ኢፍትሐዊነትን እንዲዋጉ እንዴት እንዳስተማሯቸው በማብራራት የህይወት ተሞክሯቸውን አጋርተው ነበር። ዶናልድ ትራምፕ ለካማላ ሃሪስ የሰጡት ምላሽ በአመዛኙ ከስደተኞችና ከድንበር ጉዳይ ጋርም የተያያዘ ነው። ትራምፕ ካሸነፉ በሚሊዮን የሚቆጠሩ ሰነድ አልባ ስደተኞችን ከአሜሪካ ያስወጣሉ ተብሎ ነው የሚጠበቀው። ድንበሩን በተመለከተ ካማላ በመንግስት የተሾሙ አማካሪና አስተባባሪ ነበሩ፣ ድንገት ግን እንዳልሆኑ ተናገሩ ያሉት ትራምፕ በዓለም እንዲህ ያለ ክፍት የሆነ ድንበር የለም ሲሉም አክሏል። የመካከለኛው አሜሪካ የሰሜን ሶስት ማዕዘን በመባል ከሚታወቁት ጓቲማላ፣ ሆንዱራስ እና ኤልሳልቫዶር የሚመጣውን ፍልሰት በተመለከተም ዋናው ምክንያት ከስሩ ለማጥፋት ካማላ ሃሪስ እንደ አውሮፓውያኑ የዘመን ቀመር መጋቢት 2021 ኃላፊነት ተሰጥቷቸው ነበር። ነገር ግን በይፋ በመንግስት የተሾሙ አማካሪና አስተባባሪ አልነበሩም ወይንም ድንበሩን በተመለከተ ኃላፊነት አልተሰጣቸውም ነበር ማለት ነው ብሏል ዶናልድ ትራምፕ። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።